خالص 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 በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ ታሪኩ 80 ሸል ምን ይያለ ነው? ወለምታ የሚፈጥሩ ያሳብ ወለምታ ነው የሚፈጥሩ። ኮንሰርቱ አሁንም አልተሰረዘም እና ከዋናው ሉሲፈር ጋር ስትጋባ ሄዋን ገብረወልድ ዛም ላይ ሆና እንግዲህ ከነት ቤቷ አረለ ዛሬም ቀጥላበታለች። አሁን እኮ ያያየነ በሚሰሩ ነገሮች ላይ ይሄ የኔ ውጤት ነው ነው የእግዚአብሔር ውጤት ነው። ማሪ ሌላ አፍሪካዊ ሙዚቀኛ በዚህ ኮንሰርት ላይ እንዲገኝላቸው እንቅስቃሴ ያደረጉ ይገኛሉ። እኔ ያጋንንት አለቃ ነኝ። ሴትነቷን ትተዋለች በነገራችን ላይ ማህፀኗን ታስወጣለች። ሙዚቃ በነገራችን ላይ ድግምት ነው። ይቅርብን ለማንኛውም የተናገርከው ነገር አልገባንም። በሚኞት ሐሳብ ክፉ በሆንከው ዘማሪ እኔ ሻላለሁ እና እንደዛ አይነት መርዝ ያለው አስተሳሰብ እንዴት ይረጫል? እሺ እነሱ እንደውም እየተከራከሩ ነው እኛ ይሉም እናንተ አይደለንም ይያሉ ነው። Gift Real Estate ለመጪው አዲስ አመት ለዩ ቅናሽ አድርጓል። የንግድ ሱቆች፣ የመኖሪያ አፓርትመንቶች በቦሌ አትላስ CMC በአያት አደባባይ በ10% ቅድሚያ ክፍያ ብቻ ከባለ 1 መኝታ እስከ ባለ 3 መኝታ ሱቆች ከ29 ካሬ ጀምሮ ለሽያጭ አቅርቧል። እርሶም ለአጭር ጊዜ የሚቆየውን ታላቅ ቅናሽ ይጠቀሙ። በ0940819711 አለያም በ0925776480 ላይ ይደውሉ። Gift Real Estate ሰላም ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሳድስ ቤተሰቦቻችን እንደምን ቆያችሁ? መንፈሳዊ ሳይሆነው ሳድስ ላይ ነው ያላችሁት። እኔ በዛይት መለሰ ባልደረባዬ ንጋት መኮንን አብረናችሁ መረጃዎችን ያጋራን ቆይታ እናደርጋለን። ሳድስ ሚዲያ መንፈሳዊና ሳይንሳዊ ዘት ያላቸውን መረጃዎች ለእናንተ ለውድ ቤተሰቦቻችን ያደርሳል። ዛሬም እንደተለመደው መንፈሳዊነት ላይ ትኩረት አድርገን መረጃዎችን ለእናንተ ለውድ ቤተሰቦቻችን እናደርሳለን። እስከ መረጃዎቻችን ፍጻሜ ድረስ ከኛ ጋር ቆይታችሁን ካደረጋችሁ ኮንሰርቱ አልተሰረዘም የሚል መረጃ አለ። እሱን በዝርዝር ምን መለከተው ይሆናል። በመራቡ ዓለም በኢሊሙናቲ በአውሬው መንፈስ የተጠለፈውን የመራቡን ዓለም ሙዚቃም እንመለከታለን። ዛሬ እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ ውድ ቤተሰቦቻችን። እንዲሁም ደግሞ ታሪኩ 80 ሸለንም እንመለከታለን። የጻፈው ጽሑፍ አለ በሶሻል ሚዲያ ላይ ምን ለማለት እንደፈለገ የምናየው ነው የሚሆነው። ኮንሰርቱን አልተሰረዘም የምንልበት ዋናኛ ምክንያት በጣም በብዙ ሶሻል ሚዲያዎች ላይ ኮንሰርቱ መሰረዙ ነው ቪዲዮ የተሰራ ያለው። ግን ኮንሰርቱ ተሰርዞ ሳይሆን የአጋንንት ፈረስ የሆነው ሬማ የሚባል ሰው እዚህ ኮንሰርት ላይ አይገኝም። ያ ማለት ኮንሰርቱ ተሰርዟል ማለት አይደለም። እሱንም አስመልክቶ ደግሞ ሸራተንና ይሳቃል ኢንተርቴንመንት ሌላ አፍሪካዊ ሙዚቀኛ ለማምጣት እንግዲህ ዱብ ዱብ ይያሉ ነው የሚገኘው አይደለ? ስለዚህ ተጨማሪ ሌላ አፍሪካዊ ሙዚቀኛ በዚህ ኮንሰርት ላይ እንዲገኝላቸው እንቅስቃሴ ያደረጉ ይገኛሉ። ይሄን መረጃ አደርሶናል። ይሄንን እንግዲህ የምንመለከት ይሆናል። በብዙ ሚዲያዎች ላይ እየተነገረ ያለው ኮንሰርቱ ተሰርዟል የሚለው ነገር ፍጹም ስህተት መሆኑን በመጀመሪያ እናነሳለን። በቅድሚያ የምናነሳው እንግዲህ የዱጃ ካትን ጉዳይ ነው። ወቅታዊ በሆነው መንገድ ዓለምን እንግዲህ ተቆጣጥራዋለች። ሁሉም በሚችለው አቅም እየተቃወማት ይገኛል። ከዚህ ቀደም መምህርና ጋዜጠኛ አብይ ልማም የለቀቀችውን ሙዚቃ ክሊፕና ሙዚቃዋን አስመልክቶ ከፍተኛ የሆነ ትንተና ሰጥቷል። በዛ ሙዚቃዋ ላይ ትል የነበረው እኔ የአጋንንት አለቃ ነኝ ነበር የምትለው እና ከዋናው ሉሲፈር ጋር ስትጋባ ያለውን ነገር እንዲሁም ደግሞ ጽንስ በማውረድ እንደምትመገብና ለሌላ ሰዎችም እንደሚያቀሩ ይሄ ያው የተለመደ ነገር ነው። በእነሱ በጨለማው ዓለም ስራ ላይ እሱ እንደምታደርግ በክሊፖ ላይ ገልጻ ነበር። አሁን ደግሞ በጣም አሰቃቂ ወደ ክሊፕ ይዛ መጣለች። አዎ አሁን አሰቃቂ ዲመንስ የሚል አንድ ክሊፕ ለቃለች። ለዛ ነው ዶጃ ካት እንድጋሚ ያነሳናት። ዝርዝር እንግዲህ መረጃውን አንቺ እንዳልሽው መምህርና ጋዜጠኛ አብይ ልማ በዝርዝር ሰርቶበታል። ውድ ቤተሰቦቻችን እሱን መለስ ብለው መመልከት ይችላሉ። ዶጃ ካት እንግዲህ ለማስታወስ ያህል እቺ ናት የሰይጣን ቀንድ አስመስላ የተለያዩ ፎቶዎችን ታሳያለች። የተነሳችው ፎቶ ነው ብዙ እንደዚህ አይነት
ኢሜጆችን ታሳያለች ምላሳቸውን የሚያወጡበት የራሳቸውን ምክንያት አላቸው ብዙ አርቲስቶች ስቴጅ ላይ ሲወጡ በተለይ አሜሪካ ውስጥ ያሉ አርቲስቶች ምላሳቸውን ያወጣሉ ይሄ እንግዲህ በእግዚአብሔር ላይ ማላገጥ ነው በኢሊሙናቲው አው አመጽ ከእግዚአብሔር በተቃራኒ እንደቆሙ ለማሳየት የሚጠቀሙበት ነው ይሄ እንደዚህ አይነት እንግዲህ ፎቶዎችን ታሳያለች እቺ ዶጃ ካት መጀመሪያ ሊጀማመራት አከባቢ ሰሞን ነው ይሄ ጣልቃ ሳትገባበት አከባቢ እንደዚህ አይነት የጸጉር አሰራርም አላት ይሄ በቀጥታ 666 ነው እንግዲህ 666 ነው ይሄንን ጸጉር እንግዲህ መጨረሻ ላይ ተላጭቷለች ምን መለከተው ይሆናል ይሄንንም እዚህ ጋርም እንደምትመለከቱት እንግዲህ ቁርጥ ሰይጣንን ሆና የተነሳችው ፎቶ ነው ራሷን ሰይጣን ነው እንግዲህ ባዲሱ ሙዚቃ ክሊፕ ላይ በነገራችን ላይ ሙዚቃ ክሊፑንም ሆና እንዴ ነው የምትሰራው ቀንድ ይዛ አብቅላለች ሙሉ ይሄ አካላቶቿ ላይ ሰዋዊ አልሆነ ተግባራቶች ሙሉ ተፈጽመውበታል እንግዲህ ወደ ድመትነት ወይ ይሄ አጋንንታዊ ወደ ሆኑ ነገሮች እንደመቀየር የምታሳይበት ነው ሙሉ ለሙሉ ሙዚቃውም ዴመንን የምታመልክበት ወርሺፕ የምታደርግበት ነው አዎ ትክክለኛ ስሟ እንግዲህ አሚላ ድላሚኒ ነው የሚባለው ዶጃ ካት የቅጽል ስሟ ነው ካት ድመት ወዳለው ትላለችና ከዛ ጊዜ ጀምሮ እንደተሰጣት ነው የምታወራው ቲኔጀር ሆና ነው ሙዚቃ የጀመረችው የሳውዝ አፍሪካ የዘራረግም አላት ሰይሶ ዩራይት ዩሜን ምናምን የሚባሉ ብዙ ሙዚቃዎችን ዘፍናለች በብዙ ዓለማችን ላይ በጣም ታዋቂ ናት ሙዚቃዎቿ ይደመጣሉ በአገራችንም እንግዲህ ወጣቶች የምዕራቡን ዓለም ሙዚቃ በደንብ ይሰማሉና በዚህ ማጋጣሚ ሙዚቃው በስውሩ መንፈስ በአውሬው መንፈስ የተበከለ ስለሆነ ይሄንን እንዲያቁ የማነቃቂያ መልስ ለማስተላለፍ ነው እግረ መንገዳችንን በሌላው ዓለም ላይ በነገራችን ላይ የተጋረደ አይደለም በግልጽ ነው እንግዲህ ሴትዮ እንዲው አይታሃት ሙሉ በሙሉ ደግሞ ሙዚቃውንም የሚዘፍኑት ዴመን ይያሉ ነው ለሰይጣን እንደሆነ በግልጽ እየተናገሩ ነው የተደበቀ ነገር አይደለም እኛ ሀገር ላይ ነው ተለባብሶ እየተሰራ ያለው ምክንያቱም ማህበረሰቡ ይሄን ነገር መቀበል ስለማይችል እንዴት አርገን ማይንዱ ወይም ደግሞ አምሮ ይሄን ነገር መቀበልና የምንሰራቸው ነገሮች ወደኛ አሰራሩስ መግባት ይችላል በሚል ማለማምር ላይ ነው ያለው እንግዲህ ከዚህ ቀደም የዛሬ 2 አመት የሄዋን ገብረወልድ ከሃጢያተ ሰዶማውያን ጋር በመሆን የሰራችው ቪዲዮ አይደል በክሊፖቿ ላይ ሃጢያተ ሰዶማውያን እንደነበሩና ከነሱም ጋር በአንድነት አብረው የሰሩ እንደነበረ መምህርና ጋዜጠኛ ቢድማ አጋልጦ ብዙ ማህበረሰቦች የነቁበት ነው እንደውም ለእንዲህ አይነት በተለይ በሙዚቃ ክሊፕ በአርቱ ዙሪያ ላይ ህዝቡ እንዲነቃ ያደረገ ክሊፕ ነው ሄዋን ገብረወልድ ዛም ላይ ሆና እንግዲህ ከነት ቤቷ አይደል ዛሬም ቀጥላበታለች እኛኛ የሰዎች መጨረሻቸው ይሄ ነው እንዲታወቅ የምንፈልገው ዋናው ነገር ዛሬ ጀማመራቸው አይደል ባሉት ነገር ላይም ጥፋት እንደሆነ እየተነገራቸው ኖ እኛ ልክ ነን ይያሉ ግብግብ መፍጠር የሚፈልጉትና በሚሄዱባት በዚህ የጨለማ መንገር ላይ ወጣቱን ይዞ ለሚሄድ ያላቸው ትጋት እንግዲህ መጨረሻው እዚህ ዘመን ላይ እንዲያመጣ ነው ይሄንን ዘመን አይተውት ነው ዛሬ እና ልጅ ሚካኤል ቀለል ባለ ሁኔታ የሚሰሩት ማለት ነው እና ሮፍናን እንግዲህ በሙዚቃቸው በግልጽ እኮ ሶስተኛው አይን ይያሉ አይደለ ወደ ሶስተኛው አይን ደርሻለሁ የትኛው ሶስተኛው አይን ለንጠይቅ ይገባል ሙዚቃ ከሆነ እሱም ኮ ዘፈኑም ሆኖ ኮ ኃጢያት ነው እንደገና ያን ለሰው ማለት ምስጋና ለሚገባው ለአንድ ፈጣሪ ምድርና ሰማይን ለፈጠረው ለእግዚአብሔር ብቻ ነው ያንን ለሰው መስጠት አልችልም በሀገራችን ባህልም ኮ በፊት አባቶቻችን በእኛ ትውልድ ሳይሆን ያበዛ መልካም በነበረ ትውልድ ላይ አመሰግናለሁ ሲባል ምስጋናው ለማን ይሁን ለፈጣሪ ይሁን ይባል ነበር ምስጋናውን አይወስደውም እኔ አንተን ያመሰገንኩ ምስጋናህን አይደለም ተወስደው አሁን እኮ ያየነ በሚሰሩ ነገሮች ላይ ይሄ እኔ ውጤት ነው ነው የእግዚአብሔር ውጤት ነው የሚሰሩት ነገር አሁን ዛሬ ላይ ይሄ ኮንሰርት ላይ ሬማ የሚባል ሰው ባለመከሰቱ ወይም ደግሞ እዚህ ምድር ላይ ባለመምጣቱ የእግዚአብሔር ስራ ነው እኛ ሞተን እንድንናገር የሚያገዘን እግዚአብሔር ነው ሰሚም ሰጥቶ ደግሞ ጆሮ የሰጠን ማለት እንድንደመጥ ያደረገም ደግሞ እግዚአብሔር ነው አይደለ በአድማጩ መሐከል እግዚአብሔር አለ ያንንም ማናናቅ ነው የሚሆነው የትኛውንም ጭብጨባ እኛ ለመውሰድ አይደለም እዚህ የምንሰራው የእግዚአብሔርን ስራ ለእግዚአብሔር ነው የምንሰጠው ምስጋና ለመውሰድ እኔ አይደለሁ እኔ ነኝ ይሄ ነገር እንዲሆን ያደረኩት ነው እንደዛም ይባል ነገር የለም ሁሉም ነገር የእግዚአብሔር ስራ ነው ምስጋናውንም ክብሩንም እግዚአብሔር ይወሰድ ስለዚህ ሰዎች እኔ በሚለው መታበይ ስላለ እኔ ያጋንንት ነው እኔ የምትለው አስተሳሰብ መውጣት አለበት ሁሉም በህብረት ነው አይደል የአንድ ሰው ድምጽ እኮ አይደለም የሁሉም ሰው ድምጽ በአብሮነት በሰራበት ይሄንን ውጤት አይተናል ከምንም ነገር በላይ ደግሞ የቅድስት ቤተክርስቲያን ስራ ነው ሬማ የሚባል ሰው ዛሬ ኢትዮጵያ ምድር ላይ እንዳይቆም ያደረገው የቅድስት ቤተክርስቲያን ስራ የቅዱስ ሲኖዶስ አባላት ወጥተው ባስተላለፉት መልእክት ነው እና ይሄንን ክብር ልንሰጥ
አረለል እናመሰግል እናበረታታ እንዴ ነገሮችን ዲበረቱል እናደርገን እንጂ የሚገባው መስጋናዎችን ወደኛ ለነሱት አረለም የሚገባው ለማንኛውም ኢትዮጵያ ውስጥ እየተሰሩ ያሉ የጨለማው ዓለም ስራ በተለይ ሙዚቃውን አስመልክቶ መዳረሻው እቹት አጋነት እኔ አጋነት አለቃ ነኝ የምትል አረ ራሱን እንኳን አለቃ አረጋችሁ አገባችሁ በሙዚቃ ክሊፖዋ ላይ እንግዲህ ትዳር ፍትወት ሲፈጽሙ ነው የሚያሳየው ከዛ ውጪ ሴትነቷን ተተዋለች በነገራችሁ ላይ ማህፀኗን ታስወጣለች በዚህ ሙዚቃ ክሊፕ ላይ ያ ማለት ምንድነው ምንም አይነት የአዲስ ፍጥረት ወደ ምድር እንዳይመጣ እሷ ያላትን እግዚአብሔር የሰጣትን ጸጋ ተቃውማለች ማለት ነው ያን ታደርጋለች ጽንስ ይበላሉ አይደል ጽንስ ያለባቸው እኚ መቀመሚያ የሆኑ ማጣፈጫ የሆኑ እንደሚገቡኮ ከዚህ ቀደም በዚሁ በእኛ ፕሮግራም ላይ ተሰርቷል በአንዳንድ ማቴሪያሎች ላይ ታሽጎ በሚሸጡ ምግብ መጠጦች ላይ ስለዚህ እኚ ነገሮች ሁሉ ለጨለማው ዓለም ግብር የሚወሉ ናቸው ይሄ አሁን ቪዲዮ ላይ እንመለከተው የነበረው እንግዲህ ከዚህ ቀደም በነበራችሁ በነሱ ኢቨንት ላይ ራስ ሁሉ ሲፈርም ሆና ስትወጣ ነው ሙሉ በሙሉ ቀይ ያለበት ግን ደግሞ አው የተሰራበት መንገድ በጣም በሚዘገነን መንገድ ሉሲፈርን ይዛው ወይም ደግሞ ለማስመለክ እንደ ሲምቦል ሆና የወጣችበት ነውና ዶጃ ካት የተባለ ሴትዮ ለኛ ሀገር ማሳያ ተሆነና እሷን ለሚከታተሉ ባካቹ ከዚህ ተቆጠቡ ምክንያቱም እሷ ላይ ያለ መንፈስ ይጋባል ሙዚቃ በነገራችን ላይ ድግምት ነው አይደለ ድግምትም ይባላል ነገሮችን መደጋገም አንድ ጠንቋ ይቀመጥና አንተ መጉዳት ሲፈልግ አንተን ይዞ አንተ ላይ ምንድነው ይደጋግመዋል ያን ክፉ መንፈስ አንተ በእግዚአብሔር ወይ ደግሞ በክርስቶስ እኛ የተዋጀን ስለሆነን ከዛ ነገር እንዳይ በስጋና በደሙ የተገዛን ስለሆነ ስጋና ደሙ ከልሉን የምንኖር ክርስቲያኖች ስለሆነ ነው እንጂ አንድ ጠንቋ የሚያደርገው ነገር እኛ ላይ አይመጣም በእምነቱ ከእግዚአብሔር ጋር አብሮ የሌለ ሰው ግን የዚህ ነገር ተጠቂ ይሆናል እምነቱ ላይ ጎበስ ጠንካራ ያለው ነው ያን በመድነን በመደጋገም ነው ለዚህ ሙዚቃዎችን በገዛ በራሳችን ንብረት ከፍተን በራሳችን ጆሮ ሰምተናቸው አብረን ባንደበታችን ደጋግመን ወደ ጨለማው ዓለም ላይ እንደምንጓዘው ሌላ ምንም ትርፍ ምናገኘው ነገር የለምና እነሱ እዛ ላይ አትክተው እየሰሩ ይገኛሉ የኛም ሀገር ልጆች በተለይ እነ ሄዋን እነ ፍቅር አዲስ ነቃ ጥበብ ልጅ ሚካኤል ሮፍናን ፊለፊት ላይ ሆነው እንግዲህ እየሰሩ ያሉ ሰዎች ናቸው ሌሎችም ከጀርባው አሉ እነዚህን ያጋለጥን ስራዎቻቸውን እየመረመርን ትውልድን ማዳን ይኖርብናል ማለት ነው ሬማም ይባል ሰው ግን ከዚህች ምድር ስለቀረ በጣም ደስተኞች ነን ኮንሰርቱ አሁንም አልተሰረዘም ሌላ አፍሪካዊ ሙዚቀኛ ሸራተን ይዞ ለመምጣት እንግዲህ ድግስ ላይ ነው አዲስ ድግስ ላይ ነው ያለው ያኛው ድግስ ተበላሽቶበት አዲስ ድግስ ላይ ነው ያለው አዎ ሽር ጉድ ይያለ ነው ሸራተን አዲስ እንግዲህ ወደ ሮጃካት ስንመለስ ሮጃካት አንቺ ያልሽው እንግዲህ ራስን ማዋረድ ሪቹዋል ሂሚሌሽን ይሉታል እነሱ መጀመሪያ ሲጀምሩት አካባቢ ራስን ማዋረድ በዲያብሎ ዘንድ ተቀባይነት እንዲኖርሽ ራስሽን ታዋርጃለሽ ነው የሚሉት እንግዲህ ሮጃካት እዚህ ጋር ጸጉሯን ተላሽታ ከሰውነት ደረጃ ወጣ ድመት መስላ ብዙ ከሰውነት የወጡ ነገሮችን ስታደርግ እንመለከታለን ከዚህ ነው የሚጀምረው እንግዲህ መጨረሻ ላይ ደግሞ እዚህ ጋር እንደምንመለከተው ግራሚ አዋርድ ላይ የኢዛ የመጣችው ፋሽን ዲዛይን ሰይጣንን መስላ ነው እዚህ ጋር የምትታየው እንግዲህ አለባበሷ ዲዛይኒንጓ የሰይጣን ቀንድ ያለበትን ይዛ መጣለች መጨረሻ ላይ ደግሞ ኢንስታግራም ላይ እንግዲህ እንዲህ አይነት አኒሜሽን የሚመስል ፊልም ለቃ ነበር ኢሊሙናቲ አይ ቲንክ ማይ ካት ኢዝ ኢሊሙናቲ ትላለች ድመት እንደምትወድ ተናግራ ነበር ከዛ ይሄን ካለች በኋላ አይ ጆይን ዘ ኢሊሙናቲ ትላለች እዚህ ጋር አካባቢ በመጨረሻ ኦፊሻል አደረገችው ከዛ በፊት እንግዲህ ይሄ ሪቹዋል ሂሚሌሽን ሚሎን ምልክት ሲያዩ ራሷን ከሰውነት ደረጃ ዝቅ አድርጋ እንደ ድመት አክት ስታደርግ አለባበሷን ስትቀይር መንፈስ ስትመስል ቀንድ ስታበቅል ያዩ አድናቂዎቿ ምንድነው ነገሮች ወዴት እየሄዱ ነው ይያሉ በተደጋጋሚ ሲጠይቋት ነበር እሷም የምትሰጠው መልስ በነገራችን ላይ ኔጌቲቭዎች መልስ ነው ዝምበሉ አያገባችሁም ይያለች ሪፕሌይ ታደርግላቸው ነበር በመጨረሻ ግን ኢንስታግራም ገልጿ ላይ አይ ጆይን ዲሊሙናቲ ብላ እንዲህ አይነት መልእክት ያለው አሁን ቅርብ ሰዓት ላይ አውጥታለች አሁን በቅርብ ሰዓት ደግሞ ዶጃካትን ድጋሚ እንድናያት ያደረገን ይሄ ዴመን የሚለው ክሊፖ ነው ዴመን የሚለውን እንግዲህ ቁርጥ ሰይጣን ሆና አጋንንትን ሆና ሰርቷል ሲያሚውንም በሱ ሰይማን የመጣቸው አዎ እዚህ ጋር እንደምታዩ እንግዲህ ሰይጣኑ አብሯት አለ ከጀርባዋ
ያለውም ንቅሳት ይታያል። ሰይጣን ተነቅሳለች ጀርባዋ ላይ። እንግዲህ የሊሙናቲዎች አንዱ ምልክት ነው። አንድ አይን አለ እዚህ ጋር እንደሚታየው። ሰይጣኑ ሄዶ እንግዲህ እዛ አይኗ ላይ እጁን ያሳርፋል ማለት ነው። በመጨረሻ ነፍሷን ለሰይጣን አሳልፋ ተሰጣለች ማለት ነው። ይሄ ዲመን የሚለው ክሊፕ እንግዲህ እንዳለ ሰይጣናዊ የጨለማውን ዓለም በደንብ አድርጎ የሚገልጽ ክሊፕ ነው። ይሄ ክሊፕ እንግዲህ የአውሬውን መንፈስ የአውሬውን ስፕሪት የሚረጭ አይነት ክሊፕ ነው። ይህንን የውጭውን የምዕራቡን ሙዚቃ እንግዲህ በሀገራችን በደንብ እንደሚደመጥ ይታወቃል። እሱን ከማድመጥ ለመከልከልም፣ ሁለተኛም ደግሞ የሀገራችንም አርቲስቶች ቀስ በቀስ ይሄ ክሊፖቻቸው ዘፈኖቻቸው ከሀገር ውስጥ እየወጣ ወደ ምዕራቡ እያዘነበለ ነው። ቅድም ያነሳቻቸዋሉ ሔዋን ገብረ ወልድ ከዚህ በፊት ተሰርቶባቸው ነበረ። ወደዚሁ የሚያዘነበል አካሄዱ ጥሩ ያልሆነ አካሄድ እየሄዱ ያለበት ሁኔታ ስላለ ከዚች ከሮጃ ካት እንድንማር ያቀረብነው ፕሮግራም ነው። ሙሉ ዝርዝሩን እንግዲህ መጀመሪያ ላይ አስቀድመን እንደተናገር ነው መምህርና ጋዜጠኛ አብይ ይልማ በዝርዝር ስለሰራው ቤተሰቦቻችን እሱን መለስ ብለው መመልከት ይችላሉ። ጊፍት ሪል ስቴት ለመጪው አዲስ ዓመት ልዩ ቅናሽ አድርጓል። የንግድ ሱቆች፣ የመኖሪያ አፓርትመንቶች በቦሌ አትላስ ሲኤምሲ በአያት አደባባይ በ10% ቅድሚያ ክፍያ ብቻ ከባለ አንድ መኝታ እስከ ባለ 3 መኝታ ሱቆች ከ29 ካሬ ጀምሮ ለሽያጭ አቅርቧል። እርሶም ለአጭር ጊዜ የሚቆየውን ታላቅ ቅናሽ ይጠቀሙ። በ0940819711 አሊያም በ0925776480 ላይ ይደውሉ። ጊፍት ሪል ስቴት። እንግዲህ ከዚሁ ከሙዚቃው ሳንወጣ አሁንም ሰሞኑን በደንብ እየሰራንበት ያለ ፕሮግራም የሸራተን አዲሱ ፕሮግራም ነው። ሸራተን አዲስ እንግዲህ ብዙ የሚዲያዎች ሶሻል ሚዲያዎች ላይ ዛሬ ሲንሸራሸር ያገኘነው መረጃ ምንድን ነው? ኮንሰርቱ ተሰርዟል የሚል ነው። ነገር ግን ኮንሰርቱ አልተሰረዘም፣ ሬማ አይመጣም ነው የተባለው። ያተረጋገጠው መረጃ ወደ ሸራተን አዲስም ደውለን እኛ አረጋግጠናል። ኮንሰርቱ ሙሉ በሙሉ አልተሰረዘም፣ ግን ሬማ አይመጣም። ሌላ ደግሞ እንደሚዘፍን ከአፍሪካ ሌላ ዘፋኝ ለማምጣት ሽር ጉድ እያልን ነው እንጂ አልተሰረዝንም ነው የሚሉት። አዎ፣ በነገራችን ላይ በጣም ብዙ በአፍሪካ ምድር ላይ ያሉ ብሬክ አድርገው ወጥተዋል፣ ሰባብረው ወጥተዋል። በሁሉም ዓለም ላይ ሙዚቃቸው ይደመጣል የሚባሉት አብዛኞቹ በዚሁ በጨለማው ዓለም ስርዓት ውስጥ የተጠመዱ ሰዎች ናቸው። ብዙዎቹም ስማቸውን መጥቀስ እንችላለን፣ ቤተሰቦቻችን የሚያውቋቸዋል ብለን እናምናለን። እና አሁንም ሸራተንን ሆነ እንዲሁም ደግሞ አብሮት እየሰራ ያለው ይሳቃል ኢንተርቴንመንት ማንን ነው የሚያመጣው የሚለው ነገር ጥያቄ ውስጥ የሚገባ ነገር ነው። ምክንያቱም እኚህ ሰዎች በሌላው ዓለም ላይ እንግዲህ ይኸው እያየን እኮ ነው፣ ሙሉ በሙሉ ሰይጣን አይደል? የዘፈን ክሊፕ እኮ አይደለም ለሱ የመንፈሳዊ ግብር፣ ወይም ደግሞ እኛ ዝማሬ ሰርተን ዝማሮቻችን በመንፈሳዊ የሆኑ ልዕልና ባላቸው መንገዶች እንደሚሸፈነው አይደለ? አጋንንታዊ በሆነ መንገድ እየተሸፈነ ነው የሚገኘው። ስለዚህ ግልጽ ነው። አሁንም እኮ ሬማን ሳያውቁት አይደለም ያመጡት፣ ተቃውሞ ስላለባቸው ነው የመለሱት። በነገራችን ላይ እንዲያይን ነገር የማህበረሰብ ጥያቄ የነበረበትንም ወጥቶ መመለስ ያለበት እንዲያይ ተቋም ለምንድ በዝምታ የሚታለፈው? ኮንሰርቱን አልሰረዙም፣ ተሰርዟል የሚባል ወደ ግን እየተናፈሰ ነው። ካልሰረዙ አልሰረዝንም ማለት አለባቸው። በግልጽ ለማህበረሰቡ ያለው ነገር ሊነገር ይገባል። ሌላኛው ደግሞ ምንድን ነው፣ ለምን ሬማ እንዲቀር ተደረገ? አይደለ መቼም ይሄ ሰው ምን አይነት ባህሪና አይደል ያለውን ስብዕና ያውቁታል። እሺ አልተረዱትም እንበል፣ ያለውን ስብዕና የጨለማ ዓለም መሆኑን አሊያም ደግሞ እዚህ መጥቶ ያ የሚያደርገው ነገር ማህበረሰብን ወደዛ እንደሚስብና በተለይ ቅድስት ቤተክርስቲያንን እንደሚያዋርድ አልተረዱም። እሺ ባለመረዳታቸው ነገሩ ሲረዱ ይህን ነገር አስቆሙ። እግዚአብሔር ይስጥልን ስላስቆሙልን። ግን ማህበረሰብን አክብሮ ደግሞ ጋዜጣዊ መግለጫ ሊሰጥ ይገባል። እንዴ ሬማ ጳጉሜ 6 ይመጣል ተብሎ እኮ ከአንድ ሁለት ጊዜ አይደል መግለጫ ሲሰጡ የነበረው ወደ ሚዲያ ሲወጡ የነበረው። ምነው ታዲያ ሬማ ሲቀር ጋዜጣዊ መግለጫ አውራቀባቸው? ሊያሳውቁ ይገባል። ምክንያቱም ማህበረሰብን ማክበር ማለት ያ ነው። ኩኩ ሰብስቤ እኮ ወጥታ አይ ይህን ነገር ትቻለሁኝ፣ በዚህ ኮንሰርት ላይ አልታደምም፣ የአባቶቼን ቃል አደምጣለሁ አከብራለሁ ስትል በሶሻል ሚዲያ ላይ ነው የወጣችው። ምክንያቱም ስሟ የተብጠለጠለው በሶሻል ሚዲያ ላይ ነው። ስማቸው የተብጠለጠለ ያለው በሶሻል ሚዲያ ላይ ከሆነ ወጥተው ሀሳባቸውን በግልጽ መናገር አለባቸው። እኛ ከህዝብ ጎን ነን ሊሉ ይገባል እንጂ ከኋላ በመሸፋፈን አይደለም። አለ ይሄ ልብን እያደረሱ ወደኋላ መሸሽ ኖ ኖ፣ እኛ እሱን አይደለም። ሁሉም ሰው እንዲማር ልቡ እንዲለወጥ አይደለ ለተሻለ ህይወት አብረን መስራት እንድንችል ነው የምንፈልገው። ዛሬ ላይ እኮ ሀገራችን ትርምሷ በዝቶብናል። በዚህም በዛም ህመም ነው ያለው አይደለ? እዚህ ጦርነት አለ፣
ጦርነቱ አንዴ የብሔሩ ይሆንብሃል አንዴ ንጻነቱ ይሆንብሃል ዛርሙ ሃይማኖት ይጋጫል ለምዶብን የማያውቅ ባህላችን ያልሆነ ወጋችን ያልሆነ ስርዓታችን ያልሆነ ነገር እየመጣ ሀገሪቷን እየበጠበጠ እያናወጠ ያለው እንደዚህ አጋንንታዊ የሆነ መንፈስ ነው ለነረዳ የሚገባ ሰው ለሰው አይደለም እየተጣለ ያለው የገባብን መንፈስ አለ ያደነዘዘ መንፈስ አለ ያንን የሚረጩት ደግሞ ተወድረም ተጸላም በሙዚቃው ዓለም ላይ ያሉ ሰዎች ናቸው ከምንም ነገር በላይ ደግሞ ከኢትዮጵያ ውጪ ያሉት በይበልጥ ግልጽ አርገው ነፍሳቸው ለአጋንንቱ የሸጡት እነ ዶጃካት ሬማ አይደለ እንዲሁም ደግሞ ሌላ አፍሪካዊ ሙዚቃስ አሁንስ የሚመጣው ማን ነው እንደገና ለሚመጣውም ልንጮህ ነው ግልጽ አርገው ይሄን ነገር ተረርተናል አሁን የምንጋብዛቸውን ሰዎች ይሄን ነገር እያጣራን ነው የሚለውን ነገር ለማህበረሰብ ሊመጣ ነው ከሚለው ዜና በፊት እንደውም ማንን እንጋብዝ የሚል እንደውም ቮት ነው መሰብሰብ ያለበት እንደዛ ነው የማምነው ምክንያቱም እዛ ጋር የሚታደመው ማህበረሰብ ኢትዮጵያዊ ነው እምነት አለው እግዚአብሔርን የሚፈራ ነው ከምንም ነገር በላይ ደግሞ ሀገር እንደ ሀገር ልትጠበቅ ይገባል ቤተክርስቲያን ያስተላለፈችውን መልእክት እነሱም ከልብ ይዘው ቢችሉት እኮ ቢሰርዙልን ደስታችን ነበር ሙሉ በሙሉ ቢጭ አው በቃ የኛም ሀገር ሙዚቀኞች ባይዘፍኑ ምን አለ እንደውም አዲስ አመትን እንዲሁ ስክን እንዳለን ቤታችን መቆራመድም ካለብን ተቆራምደን ደስታው ይቅርብን ለጊዜው የሚያስደስት ጊዜ ላይ አይደለም ያለነው እሳት ላይ ነው ያለነው አይደለ የጸሎት ጊዜ ታውጃል አው ተጠደን ነው ያለነው እየታመስን ነው ለራሳችን እና የሻራተን አዲስ እንግዲህ ያወጣው መግለጫ ይሄ ነው በነገራችን ላይ ሪማ ዓለም መምጣቱ ጥሩ ነገር ሆኖ እንዳይመጣ መሰረዛቸው ጥሩ ነገር ሆኖ ግን ለምን አመጡት የሚለውን አሁን አውቀው ነው ወይስ ሳያውቁ ነው የሚለውንም እኛ አላወቅንም ህዝብ አላወቀም አይ ሳናቀው ነው ያመጣ ነው አጥፍቷል በመምጣታቸው ወይ ደግሞ ለማምጣት በመሞከራቸው በመጋበዛቸው ብቻ በመጋበዛቸው ብቻ ጥፋት ነው አዎ የሀገሪቷን ባህል እሴት ከምንም በላይ ደግሞ ሃይማኖትን ቤተክርስቲያንን የሚያዋርድ ሰው ነው ለመጋበዝ የተዘጋጁትና ይሄንን በማድረጋቸው ይቅርታ መጠየቅ አለባቸው እንዳልሽው መግለጫ መስጠት አለባቸው ለምንድነው ያልሰጡት የሚል ጥያቄም አለ ሁለተኛ ላይ ደግሞ ማንንስ ነው የሚያመጡት ከውጭ አሁንም ሌላ ሰው ለማምጣት እየጠረት ያደረጉ ነው የተባለው የወጣው መረጃ ትኬት ለቆረጡ ሰዎችም እየመለሱ ያሉት እንደዛ ነው ኮንሰርቱን አልሰረዝነውም ሌላ ሰው ለማምጣት ፕሮሰስ ላይ ነን ጠብቁ ነው ይያሉ ያሉት ማን ነው የሚያመጡት አሁንም ድጋሜ ተመሳሳይ ሬማ ይሄ ምንድነው ማማሲያ ቢለዋወጥ የሚባለው አይነት ነገር አዎ ስለዚህ እኛ የምንፈልገው ሬማን ብቻ ሳይሆን የሬማን ስራ ነው አስተሳሰቡን ነው አዎ ሰው ተቀይሮ የሬማ አስተሳሰብ የሬማ እርኩስ መንፈስ ከመጣ ምንድነው ለውጡ እኛ ችግራችን ከሬማ አይደለም ከሬማ አስተሳሰብ ነው ከአውሬው መንፈስ ነው ችግራችንና እሱ በደንብ ክሊር እንዲደረግ ግልጽ እንዲወጣ ለህዝብ መታወቅ አለበት ይቅርታም መጠየቅ አለባቸው በነገራችን ላይ ኮካኮላም የስፖንሰርነቱ እንደሰረዘ ትላንት አስተውቋል አዎ ይሄ ነገር በጣም ደስ የሚል ነው አብራዋቸው የሚሰሩ ትላልቅ ተቋማት አሉ እነሱም ከህዝብ ጎን መሆናቸውን ያሳየ ነው ሁሉንም እግዚአብሔር ያክብርልን በእውነት አሁንም ጠንክረን እንድንሰራ አይደል የሁላችንም መተባበር ለሀገር ነው ለግል ጥቅም እየተሰራ ያለ ነገር አይደለም በፍጹም ሁላችንም እየሰራን እየተጋር እየተፋለምን ያለ ነው እንደዚህ ነገሮችን ለሀገር ነውና ሀገር ስትጠበቅ ባህሏ ክብሯ እንዳለ ሲሆንልን ነው ነገ ብዙ ነገሮችን አስበን መስራት የምንችለውና እስካሁንም እኚህ ሰዎች እንግዲህ ሀገር ላይ በጣም በከፍተኛ ሁኔታ ሲሰሩ የነበሩ ሰዎች ናቸው ለሰሩት ስራ ደግሞ ማፍረሻ ነው የሚሆነው አንዳንዴ የምትሰራቸው ስተቶች እስካሁን የገነባሃውን ትልቅ ነገር ድምጥማጡን ነው የሚያጠፋው ስለዚህ መጠንቀቅ ያስፈልጋል አርማመድን አይደል በጥበብ ነው ማድረግ ያለብን ይሄንን መጽሐፍ ቅዱስ ይነግራል እርምጃችን በጥበብና በንቃት ማድረግ እንዳለብን በብልሃት ማድረግ እንዳለብን መጽሐፍ ቅዱስም የሚመክረን ነውና እዛ ላይ በጥንቃቄ መሰራት ይገባዋል አሁንም ድጋሚ ስተት እንዳይሆን ለይሳቃል ኢንተርቴንመንት እንዲሁም ደግሞ ለሸራተን ሆቴል መልእክታችንን ማስተላለፍ እንወዳለን አዲስ ነገር ግን መጥቷል ታሪኩ 80 ሸሌ ምን ይያለን ነው ታሪኩ እንግዲህ ይሄን ይያለን ነው ዛሬ በማህበራዊ ሚዲያ በጣም ሲሰራጭ የዋለ መረጃ ነው የኔ ዘፈን ከአጥያት ቢቆጠር እንኳን የተጠቀምኩት ቃላቶች ዓለማዊ አያሰኝኝም ዘፈን ሁሉም ነገር ዓለማዊ ነው ማለት ነው እንግዲህ አዎ የዘመረ ነበር በሙዚቃ አርጎ አሃ ማለት ነው ለየትኛው ዓለም ነው የሚዘምረው ለእግዚአብሔር ማለት ለእግዚአብሔር በዘፈን አይዘመርም ብዬ ነው
مزمور نو ميكربو يم مزمور مسوات الناس ميكربو يزفنا كنا برك على توش شوار اللموان نو يتنياو متفوق عليه تتكم مالت يقدر يزرف منامن هي سدب قال الله شون يتوب أي موسيقى إني أنا أوكم تاريخه متأمي كرتها قال لي إني موسيقى أرمى جم هذا اللي نمجن أنا أوكم إنك على توش شوية فلقة ووب بيهونو هذا لا سلامن بيسبكو برغداش اللي بمصاف قدوس زفن زفن نو نو انجي يا هاجر زفن نو لسلام لي تزفن منام نايلم زفن زفن نو نو يچلمو عالم غبر نو نو بقى ابقطوال منو نو قالات درو معناتا اون غرا يغباني يقدم الغبا بلو ينبر نو من ياله نو مكنياتم بتانبو بتانبو ملكام منيوت مغلچا يلال اون ازاغا لمان ملكام منيوتو لاغزابير نو ادل لسماياويو عالم نو كالهونه ياونو حطيات حطيات نو من اللي ندبه بسوي الجبار إني أكو يسوي أصوات كل ما وطأت على المزيكا تكملتنا قلنا داعي نجروش بتلاقي يمهبر السب فرد يهونو في اللي في تلاقي على الصوتش الناس هم يكتل عشوا كوالي ما دمت عشوا بتلاقي لقاط ولد دالة عديست ولد دالة إننا دزيت مرزي على أستاذ سب ديت الرجال هي ماله تكون قد يهونو أبزانيا مزيكا نيا وطأ أندري بلوني على زي إن أنت يسر راتو مزيكا نبرنا أنا بفصل من دارن لما سبي يسر راوت يعني موسيقى بفصل يا لسيتان بيدرج نجرايد لما لين زفن زفنو أنا لا كجت أمو قارن لما يعلنو يتوب أوس بالو موسيقى وش باب زانيو كجت أمو قارن لما موسيقى ويم درمو منفصل راسو أقباب النتي على لويد لما عند سوم يهون شيء سرا جن عند جنا لسماويو عالم عند ميدرج أرجو من ناجر جن تلك تلك دفرت كهذب قاب جسنا كجزاير قام يلا دفرتنا وهي ولا تستهتنو برجت سوتش أتفعلو تفاتها شون عملو تفاتين يعني بلو عملو مقبل عندنا جرنو بتفات تفاتن إن تفات على مقبلنا تفاتن لما دبابس لما دبك ترى ما درج دمو ليلا تفاتنو زفن هات أتنو هات أتنو بق زفن هات أت خونوس هالجين هات أت هذا اللم بلو دمو قدوس اندونا لمن ناجر مفجر تر دغمو او سو دغمو ليلى دغامي ليلى حطيات نو انا بزي اسملكتو بهونه وقت ايتوبيا اورتودوكس تهادو بيت كريستيان ممر تاواقيو ممر دياقون هينوكايلي هين اسملكتو يتناغرون انسمعلن ملكا يسيون هاغراوي سيون ترو نو يزوتو ملك ملك ያለው ዘፈን ሲሆን መልካም ነው የሚለባሰብ ሊመስል ይችላል ሁለት ሊመስል ይችላል ግን በፍጹም የተሳሳተ ምን ቤተክርስቲያን የምትፈቅደው ዘፈን ወይ ምን ዘፈኖች ግን የለው አንድ ብቻ እሱም የኢትዮጵያ ብሔራዊ መዝሙር አያገር ምን በተመለከተ ግብር እንደመከፈል ስለሚቆጠር የዜግነት ክብር የሚለው ሰው ሲል መዋል ይችላል ከዛ ውጪ ግን የተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው ባህላዊ ስለሆነ ምክር ስለዚህ ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ ነው ዘፈን ዘፈን ነው ዓለማዊ ነገር ዓለማዊ ነገር ነው እና ባህል ካንክ አሜሪካ ለተወለደ ሰው እኮ ራፕ እና ሂፕሆፕ እኮ ባህል ነው አላስቆልሽ መፍቀድ መቻላል ማለት ነው አዎ ያደኩበት ነው የልጅነት ዝታይ ነው ሊል ይችላል አንዳንድ ጋራው ከንተረው ምን ዘመን ሳይዘፈን አሩን ባህላዊ ነገር እንደሱ ባህላዊ እና እንደዚህ አይነት ከዛውጪ ይወሱ የታየው ዘፈን ይሄ ጥሩ መልክ ያለው ሰው ችግር የለው ከተባለ ቤተክርስቲያን ያንዳንዱ ዘፈን ሲወጣ ሲዲዩ ሰማች ይባለች ያለች እና ሰውት ዋው ስለዚህ ማጠቃላይ እንኳን በቤተክርስቲያን ተመል እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጣቁስ ለሚያስተምረን ቤተክርስቲያን ለታስተምረን ሞቃለ መዝሙር ራሱ በጣም ስጋ በጣም ያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያንጂ ቤተክርስቲያን ታስቆማለች ሙሉ ሐሳቡን አንዴ ለቤተሰቦች አድርስልን የታሪኩ 80 ያሸልን እንግዲህ እኔ የዘፈንኩት ካሉኝም ዘፈኖች እሱም እንደ ዘፈን ከተቆጠረ ይላል የራሱን ስራም ያናነቃል ይሄ እንደውም ጥሩ አይደለም ሰዎች ያላቸውን ነገር ሊያከብሩ ነው የሚገባው ሊያናንቁ አይገባም ሲቀጥል ግን ምን ይላል መልካም ምኞት ነው እንጂ ሰይጣንን አላጠለቅኩትም ሰይጣንን አጥልቅ ያለው ብሎ የወጣ የኢትዮጵያ ዘፋኝ የለም ታሪኩ እሺ እነሱ እንደውም የተከራከሩ ነው እኛ ይሉም እናንተ አይደለንም ይያሉ ነው የሚያራምዱት ሐሳብ እንጂ አይደለ እኛ ይሉም እናንተ አይደለንም ብለውኩ ክርክር ላይ እኮ ነው ጸብ ላይ እኮ ነው ያለነው እ
ስለዚህ እነሱም እንደዛነን አላሉ ስለዚህ አንተ ሙዚቃ ከማንም ይለይበት የለም ግን ሙሉ ሐሳቡን ለቤተሰቦች እናድርስ አንብብላቸው የኔ ዘፈን ከአጥያት ቢቆጠር እንኳን የተጠቀምኩት ቃላቶች ዓለማዊ አያሰኙኝም አሁን የኔም ዘፈን ሆኖ ከአጥያት ቢቆጠር እንኳን ስለማወጣቸው የተባረኩ ቃላቶች ዋው የተረገሙና የተባረኩ አሉ ማለት ነው ቃላቶች በሱ ዘፈኖች ላይ የሚወጡት የተባረኩ ናቸው የተባረኩት ናቸው የሌሎቹ ዘፈኖች እንግዲህ የተረገሙ ቃላቶች ናቸው ፈራጃቸውኛል አለም ታሪኩን ያለው መልካም ምኞት መልእክት አስተላልፍኩ እንጂ ዓለማዊ አያሰኘኝም እንጂ መንፈሳዊ ነኝ ነው አዎ እሰይ እንኳን ሆነ ግን ደሞ ቦታው ላይ መንፈሳዊነት ሁለት ነው ያለው የጨለማው ዓለም እኮ መንፈስ ነው በነገራችን ላይ መንፈሳዊ ህይወት ነው ይሄኛውም ደሞ በእግዚአብሔር ደሞ በሰማያዊ ህይወት ላይ ያለውም ደሞ መንፈሳዊ ህይወት ነው እዛ ላይ ግን ምን አለ ሰላም አለ ፍቅር አለ የመጨረሻው የሆነ የርካታ ስሜት በዚህኛው አለ በዛ በጨለማው ዓለም ግን ስቃይ ነው ያለው ሰቆቃ ብቻ ነው ያለው ፍርሃት ነው ያለው ሰይጣን እኮ ፈሪ ነው በነገራችን ላይ ደንባራ ነው የሚያወራው ነገር ሁሉ አያውቅም ፈሪ ነው ምንም የሚያስፈራራከ የሚችል አቅም የለውም የተዋረደ ስለሆነ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በመድር ላይ አዋርዶ ጨርሶልን ገዣርጉን ሾሞን ነው ሄደው ካቤ በጣም ወድለት ነገር አለ መውደድ ብቻ ሳይሆን በጣም ህይወቴን የቀየረልኝ ለኔ ኢየሱስ ክርስቶስ ፊልም ሊሰራ የመጣ ይመስልሻል እንዴ ያለኝ አንድ ጊዜ ምክንያቱም የኢየሱስ ክርስቶስ ፊልምን በተለይ በስቅለት ሰዓት ላይ እና ያለን አይደለ እና ብዙ በሄ በተለይ አሁን ያለው ትውልድ ከፊልሙ ከምኑ ጋር ስለሆነ ያለው እንዳይቀልበት ማለት ነው እና እነተም ፊልም ሊሰራ አይደለም የመጣው ህይወት ሊሰጠን የኛን ኃጢያት ሲወስዶ ኃጢያት ነው የሆነው አይደለ የመጨረሻው ጽዋ ሲወስድ ኃጢያት እንደሆነ ነው መጽሐፍ ቅዱስ ይነግራል ስለዚህ ዓለም ላይ ያለውን እርኩሳን ስራዎች በሙሉ በሱ ዘመን አይደለም አሁን ባለው ዓለም እስክትፈጸም ያለውን የእርኩሰት ስራ ሁሉ በደሙ በስጋው ደምስሶልን ነው ሄደው እኛኮ በጣም ውድ የሆነን ፍጥረቶች ነን በነገራችን ላይ ውድ የፈጠረን አምላክ በገዛ በስጋና በደሙ የገዛን ራሱ ፈጥሮክ ሐላፊነት ሙሉ ማለት አንተ ላይ ስልጣን ኖሮት እንደገና በፍቅር ተሸንፎ በመቶ እንደገና በስጋና በደም የተገዛነን በስጋና በደም ይገዛ አሁን ምድር ላይ ምን አለ ምንም እኮ የለም አይደለ ወርቅ አልማዝ ምን አይደለም እኛን የገዛን እና ውድ መሆናችንን ልናውቅ ይገባል ለዛኛው የሰማያዊ ዓለም ደሙ ምንስ ቢደረግ ዓለም ብትቀርብንስ አይደለ ያለው ሄርኩሰት ነገሩ ምንም እኮ ሌላ የለም ዝናና ገንዘብ ነው ከዛ ውጪ የሚያገኙት ነገር የለም ስሜት ነገር የላቸውም የኃጢያት ሰሩማውያን ዋናው ነገር በነገራችን ላይ ስሜት ማጣት ነው ወደዛ ህይወት የሚገፋው ሰዎች እርስ በርስ ያላቸው ግንኙነት ላይ የእርካታ ስሜት ማጣት ወዴት ይዞ ይሄዳል ወደ ኃጢያት ሰሩማውያን እያንቀለቀለ ይዞ ይሄዳል ስለዚህ ባሉክ ነገር መርካት ካልቻልክ ማመስገን ካልቻልክ ለነገሮች ሁሌም አዲስና የስሜት እጦቱስ ከገባክ ለጨለማው ዓለም ተላልፈ ነው የምትሰጠው እሱ ደግሞ ስሜት የሚባል ነገር አያውቅም ይጫወትባል ቀልድ አያውቅማ ባህሪው ነው ስለዚህ ለየትኛው መንፈሳዊነት እንደሚያወራ ስላልገባኝ ሁለት መንፈሳዊነት ነው ያለው የጨለማው ዓለምና የብርሃኑ ዓለም ሰማያዊው ዓለም ስለዚህ ለየለን እንደውም ቆንጆ ድምጽ ነው አይደል ያለው ከማህበረሰብም ብዙ ሳቢ የሆኑ ነገሮች አሉትና ወጥቶ ዝማሬን ይዘምራለን ወንጌልን ይስበክላል ከተገኘማ እሱ ጥሩ መንፈሳዊነት ስላለው ማለት ነው መንፈሳዊነት አለ እግዚአብሔርን በማገልገል ይጠቀምበት አዎ ይቀጥላል ቤተክርስቲያንን አቃጥሉ አላልኩም አሃ ከሬማ ጋር ይሁን ይሄ ነገር ሰይጣንንም አላጠለኩትም ይላል እንግዲህ ምናልባት የነን የረድ መልክቱ ለማን ነው ሰይጣንን አላጠለኩትም የሚለው ምናልባት ሬማ ሰሞኑን የተዘቀዘቀስ ቤተክርስቲያን አንገቱ ላይ አጥልቆ ስለነበረ እኔ ያ የለኝም ነው እንግዲህ ምናልባት እሱ ማብራሪያ ቢሰጥበት ምን ማለት እንደፈለገ ሳዲስ ሰይጣንን አላጠለኩትም ይላል እውነቴን ነው በሚኞት ሐሳብህ ክፉ ከሆንከው ዘማሪ የኔ ይሻላል እግዚአብሔር ታላቅ ነው ብሎ ይዘጋል እንግዲህ እነስ ነው እግዚአብሔር ታላቅ ነው በተለይ በነገራችን ላይ አገልጋዮች ላይ እጸጽ ለማውጣት መሄድ በጣም መጥፎ ነገር ነው ብዙ ጊዜ የእግዚአብሔርን ቃል ወንጌል ለማስማት ትልና ይሰው ኮንዲ ነው ሰው ይሆን አይደለም ለነመረከተው የሚገባ ተወድደም ተጠላም ያ ሰው ተመርጦ በዛ ቦታ ላይ ቆሞ የእግዚአብሔርን ቃል ይያጋራ ነው የሚገኘው አይደለ ለዚህ መልካሙን ነገር እንወሰድ ሰው ይሆን እንተው አይደለ እኛ እንኳን ከነሱ ጋር ችግር ከግለሰብ ጋር ችግር አለብን እንዴ የለብንም እየዘሩት ካለው መርዝ ጋር ነው ችግራችን ስለዚህ አንድ አገልጋይ በየትኛውም እምነት ያለ ሊሳሳት ይችላል ሰው ነው ስጋ ለባሽ ነው
ግን የሰውየውን ስተትን ተወውና የሚያወጣውን መልካም ነገር ብቻ የእግዚአብሔር የሆነውን አይደለ የእግዚአብሔር የሆነውን እንውሰድ እሱ ነው የሚያስፈልገው እንጂ እነት እነቴን ነው በሚኞት ሐሳብ ክፉ በሆንከው ዘማሪ እኔ ይሻላለሁ ታሪኩ ማለት ወደ ልብ እንደምትመለስ ተስፋ አድርጋለሁ በጣም ይሄ ክፉ ነገር ነው አው እኔ ማለት ነው እና ደግሞ ህጻጹ ይቅርብን ለጊዜው በተለይ ይሄ ቤተ እምነት ላይ ያለ ነገር አይታ ከሆነኩ አሁን እኔ ወንጌል ያንዱን ቤተ እምነት አስተምሮት ተይዞ እሱ ላይ ማብራሪያ መስጠት እስኪሆን ድረስኩ ያለንበት በጣም አስጸያፊ ዘመን ነው መነገር ያለበት ንጹህ መጽሐፍ ቅዱስ ነው መጽሐፍ ቅዱስ ወንጌሉ ይሰበክልን የሰውየው ነገር ይቅርብን በሌላኛው እምነት የተነገረ ያለው ነገር ለጊዜው ይቅር ምክንያቱም እዛ ቤተ እምነት ውስጥም የእግዚአብሔር የሆኑ ልጆች አሉ ያን ሰው የስትነካው ምመኑን ነው የምትነካው ያን ምመን ነው የምትበትነው አምሮን ነው የምትበርዝበት ይወጣል ከዛ አላጋንንቱም ይጠብቀው ውጪ ወደሱ ነው ሮጦ የሚሄደው ስለዚህ መጠንቀቅ አለብን በተለይ ቤተ እምነት ላይ እንዲሁም ደግሞ አገልጋዮች ላይ የሚደረጉ ነገሮች ጥንቃቄ ሊኖራቸው ይገባል ሰው ናቸው አይደለ ስጋ ለባሽ ናቸው እንደኛው ኃጢያት ሊሰሩ ይችላሉ እሱን ነገር ግን ከኛ ጋር እንዴት እናነጻጽረዋለን እንደኛ እኮ ኃጢያታችን ካንተ ጋር ያነጻጽርን አይደለም እየተደረገ ያለው ነገር ትክክል አይደለም ምትረዙ ምትጨምትራጩት መርዝ ትውልድ ላይ የሚያመጣው ነገር በጣም መጥፎ ነው እባካችሁ ተው አይደለ ትውልድ ነው የሚያበላሸው ሀገር ነው የሚያበላሸው ነው ስለዚህ መልካም ነገር እንደው የእግዚአብሔርን ሐሳብ ከመናገር ወይ ደግሞ የእግዚአብሔርን ሐሳብ በመዝሙር አርጎ አይደለ በሱ መዝሙር እኮ ደግሞ የሚነቃቃ ሰው ሊኖር ይችላል ልክ ባንተ ዘፈን ወደ ጨለማው ዓለም እንደሚሄደው ማለት ነው በመዝሙሩ ደግሞ ወደ እግዚአብሔር የሚቀርብ ለጸሎት እንዲበረከክ የሚያደርግ ሰው ደግሞ ሊሆን ይችላል ስለዚህ ነቀፈታው ይቀርብን በተለይ በቤተ እምነት ላይ ያለን ነገር እንተወው ልዩነታችንን ነው የሚያሰፋው ከእግዚአብሔርም በይበልጥ ከቤቱ ነው የሚያርቀንና እሱ ይቀርብን ለማንኛውም የተናገርከው ነገር አልገባንም ሰይጣንን አይደለም እኔ ለበስኩስ ብላል ሰይጣንን መልበስ አለ መልበስ አይደለም ስራውን ግን እየሰራክ ነው ዘፋኝ ኮንክ ኃጢያት ነው አብቀተናል አው እንግዲህ በመጨረሻ መምህር ዲያቆን ሄኖክ ኃይሌ በተናገረው አይደለም ዘፈን ሙቅ ያለ መዝሙር ራሱ የተከለከለ ነው በሚለው እንጨርስ አው እንዝጋ እንግዲህ ውድ ቤተሰቦቻችን መልካም ነገር ያገኛችሁ እንደሆነ ነታችን ነው መንፈሳዊ ሳይንስ አድስ ላይ ያላችሁት ባካችሁንም በርታ የዘመን ፍጻሜ ላይ ነው ያለነው ባለንበት እምነት ውስጥ ሆነን ማለት ነው ወደ እግዚአብሔር የሚያቀርበውን መልካሙን ንጹህ ወንጌል ብቻ እየወሰድን አይደለ ከሰዎች መልካሙን ነገር እየወሰድን አንዳንድ ደግሞ እንደዚህ የሚጻፉ ሐሳቦችን እኛም ጋር መተው ብጅታና ግር የሚያሰኝ ወይ ደግሞ ሐሳብን እንድንቀይር የሚያደርጉ ወለምታ የሚፈጥሩ ሐሳብ ወለምታ ነው የሚፈጥሩ ላልተረዳው ሰው ያሳው ለምታ ነው የሚፈጠረው ስለዚህ እንደዛ እንዳንን ሆን እንንቃ እንበርታ ማለት እንወዳለን ሁሌም እግዚአብሔርን ተስፋ አድርገን ሀገራችንን ለሱ አሳልፈን ሰተን የኢትዮጵያ ተስፋ እግዚአብሔር ነው መልካሙ ጊዜ ትንሳኤው ይመጣል ያንን ደግሞ እናፍቃለን እየታገልንም ደግሞ እንቀጥላለን እኔ ቤዛዊት መለሰ ንጋት መኮንን አብረናችሁ ቆይታ አድርገናል ተሰነባብተናል እውቀት ታላቁ እግዚአብሔርን ተከብራለች በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል Sadis.